ኢንተግሬሽን ባይ ፓርትስ የሚለውን ነው የምናየው። ዲፈረንሺዬሽን ላይ ፕሮዳክት ሩል ላይ ይሄንን ታውቃላችሁ። f of x times g of x ን ደሪቬት ማድረግ ምን ከማለት ጋር እኩል ነው? g of x times f of x ደሪቬት ነው። ያ ማለት f of x times g of x ን ይሄ ሙሉን ደሪቬት ማድረግ ማለት ምን ማለት ነው? መጀመሪያ f of x ን ደሪቬት አድርገን ከg of x ጋር እናባዛለን። ሲደመር አሁን ደግሞ f of x እንዳለ ሆኖ g of x ን ደምረን ደሪቬት አድርገን እናባዛለን። ይሄ ፕሮዳክት ሩል ዲፈረንሺዬሽን ላይ ዩኒት 3 ላይ ለማየት የሞከርነው ነው። f of x times g of x ደሪቬት ሲሆን አንደኛው ደሪቬት ሆኖ ሁለተኛው ደሪቬት ሳይሆን ይባዛል። ሲደመር ቀጣዩ ደሪቬት ሆኖ የመጀመሪያው ደሪቬት ሳይሆን ይባዛል። ይሄን ህግ እናውቃለን። ይሄን ካወቀን ኢንተግሬት ስናደርግ ይሄን ሳይድ ኢንተግሬት ማድረግ ማለት ኢንተግሬሽን ኦፍ derivation of f of x times g of x ማለት ነው። ይሄንን ኢንተግሬት ከማድረግ ጋር እኩል ነው። ስለዚህ ምን ይሆናል? እዚህ ያለው derivation ኢንተግሬሽኑን ሲያጠፋ ምን ይሆናል? f of x times g of x f of x times g of x equal to ይሄ ኢንተግሬሽን ያው በፕላስ ስለተለያዩ ለሁለቱም ልንሰጥ እንችላለን። integration of g of x times d by dx of f of x plus integration of f of x times d by dx of g of x ያው integration ስንሰጥ by dx እንደሆነ መርሳት የለብን። by dx መጨረሻ ለዚህም by dx እንላለን። ስለዚህ ይሄ ማለት ምን ማለት ነው? ይሄ ማለት integration of f of x d by dx of g of x by dx ይሄንን ወደፊት አምጥተን ወይንም ይሄ እንዳለ ይሄኛውን ወደዚህ ስንወስድ ምን ይሆናል? ከf of x ይቀነሳል ማለት ነው። ስለዚህ f of x integration of f of x d by dx of g of x ማለት ምን ከማለት ጋር እኩል ነው? እዚህ f of x times g of x አለ። f of x times g of x minus ይሄኛው ወደዛ ሲሻገር ኔጌቲቭ ሆኖ ሄዳል። integration of g of x into d by dx of f of x by dx ይሆናል ኢንተግሬሽን ስለሆነ። ስለዚህ ይሄ ማለት ከዚህ ጋር ተመሳሳይ ነው እና ቀለል ለማድረግ ያህል የu እና የv ብዜት ቢኖረን u times b ቢኖረን በፕሮዳክት ሩል መሰረት ይሄን ደሪቬት ማድረግ ማለት ምን ማለት ነው? d by dx of u times v ማለት ምን ከማለት ጋር እኩል ነው? መጀመሪያ u ን ደሪቬት አድርገን v ን ደሪቬት ሳናደርግ d by dx of u times v እንላለን ፕላስ ከዛ በኋላ ደግሞ v ን ደሪቬት አድርገን u ን ደሪቬት ሳናደርግ u times d by dx of v ከማለት ጋር እኩል ነው። የላኛውን ኤክስፕሬሽን f እና g ያልነውን u እና v ብለን እየወሰድን ስለዚህ ኢንተግሬት ስናደርግ both side ይሄ ኢንተግሬሽን በደሪቬሽን ይጠፋል። ስለዚህ u times v ማለት ምን ማለት ነው? u times v equal to ይሄ ኢንተግሬሽን ለሁለቱም ለየብቻ መስጠት እንችላለን። ኢንተግሬሽን ኦፍ እዚህ v times d by dx of u አለ d by dx of u ፕላስ ይሄኛውም ኢንተግሬሽን ኦፍ u times d by dx of v by dx አለ እዚህም by dx አለ ውጪ ላይ። ስለዚህ u times v ማለት እንደዚህ ከሆነ ከሁለቱ አንዱ እቺኛውን ማግኘት ከፈለግን ኢንተግሬሽን ኦፍ u times d by dx of v by dx ማለት ምን ከማለት ጋር እኩል ነው? uv minus u times v minus እቺኛው ኢንተግሬሽን ኦፍ v times d by dx of u by dx ከማለት ጋር እኩል ነው። ስለዚህ ልብ በሉ እዚህ ጋር dx በdx ሲጠፋ ምን ይሆናል? ኢንተግሬሽን ኦፍ u times derivation of v equal to u dot v minus integration of d by dx ይጠፋ v
derivation of u ከማለት ጋር እኩል ነው። እቺን ህግ እንይዝና ይሄንን ዴሪቬት አድርጉ ከተባለን ባይ ፓርት ነው ዴሪቬሽን ባይ ፓርት ይባላል እዚህ ጋር ያየነው እና ይሄንን በሰብስቲቲዩሽን ሜተድ ዴሪቬት አይሆንልንም በሰብስቲቲዩሽን ሜተድ ዴሪቬት ለማድረግ በመሞከር አይመጣም በዛ የማይመጣውን ባይ ፓርት እንሰራለን ማለት አሁን ከኛ የሚጠበቅብን u እና dvን ማወቅ ነው ምክንያቱም ይሄ ህግ ስላለ እንደ u ማንን እንወስዳለን xን እንወስዳለን እንደ dv ደግሞ e the power of xን እንወስዳለን dv ማለት derivation of v ማለት ነው e the power of xን እንወስዳለን ስለዚህ ምን ሆነልን x times e the power of x by dx ማለት integration of u to v u times dv የሚለው ስለዚህ integration of u times dv ደግሞ ምን እንጋለን u times v minus integration of v du ነው ስለዚህ አሁን እኛ u አለን dv አለን አሁን v እና du ን ማወቅ አለብን እዚህ ጋር derivation of u ማወቅ አለብን እዚህም v ስለሚያስፈልጋን v ማወቅ አለብን derivation of v e the power of x ከሆነ v ስንት ቢሆን ነው አሁን derivation of v ማን ቢሆን ነው e the power of x የሚሰጠው e the power of x ራሱ ቢሆን ነው ምክንያቱም derivation of v ወይንም e the power of x derivation ሲሆን መልሶ e the power of x ስለሚሰጥ u x ከሆነ derivation of u ምን ይሆናል ወይንም x derivation ሲሆን ስንት ይሆናል አንድ ይሆናል ስለዚህ አገኘን ስለዚህ integration of u dv በእኛ ጊዜ ማን ነው x times e the power of x dx ነው x times e the power of x dx ነው equal to ከምን ጋር እኩል ነው u times v u ማን ነው x ነው v ማን ነው e the power of x ነው ስለዚህ x times e the power of x minus አለ minus integration of v du v ማን ነው e the power of x ነው e the power of x times du derivation of u ደግሞ አንድ ነው ስለዚህ አንድ ይሆናል ከዛ ኢንቲግሬሽን ስለሆነ by dx አለ ውጪ ላይ ሶ ይሄ ማለት x times e the power of x minus e the power of x times 1 ምንድነው integration of e the power of x by dx ነው e the power of x integrate ሲሆን ምንድነው የሚሰጠን e the power of x ራሱ ነው ስለዚህ x times e the power of x minus e the power of x plus c integration ስለሆነ plus c ነው ስለዚህ ይሄ ይመጣልናል ማን ይሄ ደርቤት ሲሆን ማንን ነው የሚሰጠን ይሄንን ነው የሚሰጠን እቺ ህግ ተከትለን መስራት ነው አሁን እኛ የሚያስፈልገን u እና derivation of v ማንን ማድረግ አለብን የሚለውን ማሰብ ነው ያለብን integration of ln x by dx ln x ን ኢንተግሬት ስናደርግ ምን ይሆናል አሁን ባይ ፓርትስ ነው የምንሰራው እንደ u ln x ን እንይዛለን u equal to ln x እንደ dv ደግሞ ማንን እንይዛለን እዚህ ጋር ln x times 1 ነው 1 times dx ነው ስለዚህ እንደ dv ማን ነው 1 ነው ያለው ማለት ነው ስለዚህ u እና dv ን ከያዘን v ን ማወቅ አለብን derivation of u ን ማወቅ አለብን derivation of u ስንት ይሆናል ከln x 1 over x ይሆናል derivation of v1 የሚሆነው v ስንት ሲሆን ነው vx ሲሆን አይደል x ን ደሪቬት እናደርጋለን 1 የሚሰጠን ስለዚህ vx ነው ማለት ነው ስለዚህ አሁን መተካት ነው integration of ln x by dx equal to ወይንም integration of u by dv equal to u times v u ማን ነው ln x v ማን ነው x ስለዚህ x times ln x minus integration of v du integration of v ማን ነው x ነው x derivation of u ማን ነው 1 over x ነው times derivation of u 1 over x by dx አለን ስለዚህ x ln x ln x minus እዚህ x by x ይጠፋ 1 integration of ማን 1 dx ይቀራል x ln x minus 1 ን የሚሰጥ ወይንም ኢንተግሬት 1 ን ኢንተግሬት ስናደርግ ምን ይሰጠናል x ን ይሰጠናል ምክንያቱም x ደሪቬት ሲሆን ማለት ስለሚሰጥ minus x plus c ይሆናል በቀላሉ ሰራ
ኢንቲግሬሽን ባይ ፓርትስ ይሄን ይመስላል። ln x by dx ኢንቲግሬት ሲሆን x ln x minus x plus c ይሆናል። እሺ ኢንቲግሬሽን ኦፍ log x to the base 2 by dx አለ። ይሄን ኢንቲግሬት ለማድረግ መጀመሪያ log x to the base 2 ማለት ነው log x over log 2 ከማለት ጋር እኩል ነው በ10ኛ ክፍል ትምህርት መሰረት እና ለሎግ የፈለግነውን ቤዝ ሰጠን እኩል ቤዝ ተመሳሳይ ቤዝ ማድረግ አለብን ከፈለግን log x to the base 10 over log 2 to the base 10 ተመሳሳይ ቤዝ አድርገን ማለት ነው የፈለግነውን ቤዝ መስጠት እንችላለን ከፈለግን log x to the base log 2 to the base ማለት ምን ማለት ነው ln ማለት ነው log to the base ማለት ln ነው ስለዚህ ln x over ln 2 ይሆናል ስለዚህ ይሄን ኢንቲግሬት ማድረግ ማለት ይሄን ኢንቲግሬት ከማድረግ ጋር እኩል ነው by dx ስለዚህ ይሄ ማለት ደግሞ integration of 1 over ln 2 times ln x by dx 1 over ln 2 ኮንስታንት ስለሆነ ኮኤፊሺየንት ሆኖ መውጣት ይችላል ስለዚህ 1 over ln 2 times integration of ln x by dx ስለዚህ 1 over ln 2 times integration of ln x ን ሰርተናል ምን መጣልን x ln x minus x መጥቶልናል ፕላስ c ስለዚህ መልሳችን ይሆናል log x to the base 2 ደሪቬት ሲሆን ኢንቲግሬት ሲሆን ይሄንን ይሰጣናል አሁን እንዳልኳችሁ log x to the base a ከተባለ ምን ከማለት ጋር እኩል ነው log x to the base የፈለግነውን ቤዝ to the base 3 over log a to the base 3 አድርገን ብቻ ቤዙ ተመሳሳይ ነው የፈለግነውን ቤዝ መስጠት እንችላለን ስለዚህ የፈለግነውን ቤዝ ስንሰጥ ቤዙን e ካረግን log to the base ማለት ln ነው ስለዚህ ln x over ln a ከማድረግ ጋር እኩል ነው እሱን ኢንቲግሬት ከማድረግ ጋር እኩል ነው ln a ደግሞ ኮንስታንት ስለሆነ 1 over ln a ከፊት ይወጣል ኢንቲግሬሽን ኦፍ ln x ደግሞ እናውቀዋለን x ln x minus x ነው ስለዚህ 1 over ln a times x ln x minus x plus c ይሆናል log 3x plus 1 by dx ን ኢንቲግሬት ለማድረግ ከፈለግን እዚህ ጋር 3x plus 1 አለ እሱን u እንላለን ለምሳሌ u equal to 3x plus 1 ካልን በኋላ ምን እንዲሆንልን log u እንዲሆንልን ማለት ነው u ን 3x plus 1 ካለን du by dx ወይንም u ደሪቬት ስናደርገው ምን ይሆናል 3x ደሪቬት ሲሆን 3 ነው የሚሆነው ስለዚህ du by dx 3 ይሆናል ይሄ ማለት du equal to 3 dx ነው dx over 3 ስናደርግ dx du over 3 ወይንም 1 over 3 du ይሆናል ስለዚህ እሱ ነው እዚህ ጋር አምጥተን ተካለን ኢንቲግሬሽን ኦፍ log 3x plus 1 ማለት u ነው ብለናል log u by dx ደግሞ 1 over 3 du ነው 1 over 3 du ነው 1 over 3 ኮንስታንት ስለሄደች ወደ ውጭ እንድትወጣ እናደርጋለን 1 over 3 times integration of log u by du አሁን ወደዚህ መጣን log u ማለት ምን ማለት ነው log u ቤዝ ካልተጻፈ ቤዙ 10 ነው ማለት ነው ይሄንን ማወቅ አለብን በሎግ ህግ መሰረት ስለዚህ 1 over 3 integration of log u to the base 10 ማለት ከምን ጋር እኩል ነው ln u over ln 10 ከማለት ጋር እኩል ነው ስለዚህ by du ይሆናል ln 10 ኮንስታንት ስለሆነ ወደፊት ሲወጣ 1 over 3 ln 10 ይሆናል integration of ማንገር ውስጥ ln u by du so 1 over 3 times ln 10 into ln u ኢንቲግሬት ሲሆን ምን እንደሚሆን ነገር ln x ኢንቲግሬት ሲሆን x ln x minus x ነው ስለዚህ ln u በተመሳሳይ u ln u minus u ነው ፕላስ ኮንስታንት ሲወጣ ስለዚህ 1 over 3 ln 10 times u ማን ነው 3x plus 1 ስለዚህ u ln u የሚልበት
3x plus 1 u ነው ታይምስ ln u 3x plus 1 ነው ማይነስ u አለ ማይነስ 3x plus 1 አለ ፕላስ c አለ ብራኬት ውስጥ ስለዚህ ይሄ ማለት 1 over 3 ln 10 into 3x plus 1 3x plus 1 ln 3x plus 1 minus n ሲያባዛ minus 3x minus 1 ይሆናል plus c እንደዚህ ይመጣል እሺ እነን ኢንተግሬት ማድረግ ከፈለገን by parts x sin x አለ x ን እንደ u sin x ን ደግሞ እንደ dv እንወስዳለን ስለዚህ u እና dv ካሉን du ን ከዚህ እናገኛለን ux ከሆነ derivation of u አንድ ነው derivation of v sin x ከሆነ ማንን ደሪቬት ስናደርግ ነው sin x የሚመጣው cos x ነው cos x ን ደሪቬት ስናደርግ ኔጌቲቭ sin x ነው የሚመጣው ስለዚህ ኔጌቲቭ cos x ን ደሪቬት ስናደርግ ደግሞ ፖዚቲቭ sin x ይመጣል ስለዚህ ፖዚቲቭ sin x የመጣው v ማን ስለሆነች ነው ኔጌቲቭ cos x ስለሆነች ስለዚህ አሁን ኢንቲግሬሽን ኦፍ u ታይምስ dv ከማን ጋር እኩል ነው u ታይምስ v ማይነስ ኢንቲግሬሽን ኦፍ v ታይምስ du ነው u ታይምስ v u x ነው v ደግሞ ማይነስ cos ነው ማይነስ cos x ነው ስለዚህ ማይነስ x cos x ይሆናል ሲቀነስ አለ ማይነስ ኢንቲግሬሽን ኦፍ v du ማለት v ኔጌቲቭ cos x ነው derivation of u ደግሞ አንድ ነው ስለዚህ ኔጌቲቭ cos x by dx ይሆናል ስለዚህ minus cos x minus x cos x minus integration of minus cos x ምንድነው የሚሰጠን ኔጌቲቭ cos x የመጣው ማንን ደሪቬት ስናደርግ ነው sin x ን ደሪቬት ስናደርግ cos x ነው ስለዚህ ኔጌቲቭ cos x ን የሚሰጠው ማን ደሪቬት ሲሆን ኔጌቲቭ sin x ደሪቬት ሲሆን ስለዚህ ኔጌቲቭ cos x ኢንተግሬት ሲሆን ኔጌቲቭ sin x ይሆናል ፕላስ ያለ ሶ ማይነስ x cos x ማይነስ በማይነስ ፕላስ ይሆናል ፕላስ sin x ፕላስ c ይሆናል ይሄ ኢንተግሬሽን እንደዚህ ይመጣል ኢንቲግሬሽን ኦፍ x ln x by dx ኢንቲግሬት ለማድረግ ስንፈልግ አሁን እንደ u ማንን እንውሰድ እንደ dv ማንን እንውሰድ እንደ u x ን ከወሰድን እንደ dv ደግሞ ln x ን ከወሰድን du ለማግኘት du ምንድነው derivation of u 1 ይሆናል derivation of v ln x ከሆነ ደግሞ v ማን ይሆናል ማን ነው ደሪቬት ሆኖ ln x ነው የሰጠው x ln x minus x ነው ስለዚህ ይሄኛው ፈርዘር ይወስደናል ማለት ነው ሌላ ስራ ይጠይቀናል ስለዚህ ምክንያቱም ኢንቲግሬሽን ኦፍ ቪዲዮ ስለምንል በኋላ ኢንቲግሬሽን ኦፍ ቪዲዮ ስናደርግ እንደገና ይሄን መልሰን ኢንቲግሬት ልናደርግ ነው ስለዚህ መመርጣውን መጠንቀቅ አለብን ማንን ነው u ብንለው ማንን ነው v ብንለው ነገር ግን እንደ u ln x ብንወስድ እዚህ ጋር እንደ v ደግሞ x ብንወስድ ማንን ነው ማወቅ ያለብን ኦኬ እንደ v ሳይሆን እንደ dv እንደ u ln x ከሆነ እንደ dv ደግሞ x ከሆነ v ምን ይሆናል ማን ነው x ነው የሰጠው ደሪቬት ሆኖ x square over 2 ነው x square over 2 ደሪቬት ስናደርግ x ነው ይሰጠናል u ln x ከሆነ ደግሞ derivation of u ማን ይሆናል 1 over x ይሆናል አሁን በቀላሉ integration of u times dv ምንድነው የሚሆነው v times u minus integration of v by du v times u v ያለ u ደግሞ ln x አለ ስለዚህ x square over 2 times u ደግሞ ln x times ln x አለ minus integration of v by du v ማን ነው x square over 2 ነው x square over 2 times du ማን ነው 1 over x ነው times 1 over x by dx ይሆናል
ስለዚህ ምን ይሆናል x square over 2 times ln x minus እዚህ አንዱ x በአንዱ x ሲጠፋ ከላይ x ይቀራል ስለዚህ ምን ይሆናል x over 2 ይሆናል x over 2 dx so x square over 2 ln x minus x over 2 የዚህ ቺ over 2 ወደ ፊት ስትወጣ 1 over 2 ሆና ትወጣለች ኮንስታንት ስለሆነች x by dx ይሆናል x square over 2 ln x minus 1 over 2 times x integrate ሲሆን ማን ነው የሚሆነው x square over 2 ነው የሚሆነው x square over 2 ይሆናል plus c አለ ስለዚህ ምን ይሆናል x square over 2 ln x minus 2 በ2 ሲባዛ 4 ይሆናል x square over 4 plus c ይሆናል ስለዚህ u እና v ስንወስድ በቀላሉ የሚመጣልን ነው መውሰድ ያለብን u አሁን x ን ብንወስድ dv ደግሞ ln x ን ብንወስድ ረጅም ስቴፕ ነው የሚወስደው ስለዚህ ምን መርጠውን u እና dv ማወቅ አለብን እዚህ እንደምታዩት u x ን ብለን dv ደግሞ ln x ብለን ይመጣልኩ ግን ትንሽ ረዘም ያለ ስቴፕ ይወስዳል ስለሚል ነው እንጂ በዚህኛውም ይመጣል ገነኛ ያው ስራ ማቅለል ስላለብን ማይረዝመውን ስቴፕ በእንወስድ የተሻለ ነው ይሄን ኢንተግሬት አድርጉ የr ዋጋ ዲፈረንት ፍሮም -1 ሲሆን ስለዚህ የr ዋጋ ከ-1 የተለየ ሲሆን ምን ይሆናል ለዚህ ዴሪቬሽን -1 ቢሆን ምን ይሆናል የr ዋጋ ምን ይሆናል x the power of -1 ln x by dx ይሆናል ይሄ ደግሞ x the power of -1 ማለት 1 over x ነው 1 over x ln x by dx ይሆናል ይሄን ኢንተግሬት ስናደርግ በሰብስቲቲዩሽን ሜተድ እንደ ln x u እንወስዳለን u ln x ሲሆን du by dx ምን ይሆናል ወይንም u ዴሪቬት ስናደርገው ln x ዴሪቬት ሲሆን 1 over x ይሆናል ስለዚህ du ከምን ጋር እኩል ይሆናል du dx ወደዛ ሲሄድ 1 over x times dx ይሆናል so integration of 1 over x ln x by dx ማለት ምን ማለት ነው integration of ln x times 1 over x by dx ከማለት ጋር ራሱም ነው ይሄ ማለት ደግሞ integration of እንደ ln x ማንን ነው ያልነው u ነው ያልነው ስለዚህ u 1 over x dx ደግሞ ከማን ጋር ከdu ጋር እኩል ነው u integration of u by du integration of u by du ማለት ደግሞ u square over 2 ማለት ነው እዚህ u the power of 1 ስለሆነ ፓወሩ ላይ እንደምረን u the power of 2 ይሆናል over 2 እናደርጋለን plus c ይሰጠናል u ማን ነው ln x ነው ስለዚህ ይሄ ምን ይሆናል ln x square ወይንም ln square x over 2 plus c ይሆናል r -1 ሲሆን r -1 r ከ-1 የተለየ ከሆነ ምን ልዩነት አለው ወይንም ምን ይሰጠናል r ከ-1 የተለየ ከሆነ በኢንተግሬሽን ባይ ፓርትስ አድርገን እንሰራለን ማለት ነው እንደ u ln x እንወስዳለን እንደ dv ደግሞ x the power of r እንወስዳለን ስለዚህ v ምን ይሆናል ዴሪቬት ሆኖ x the power of r ነው የሚሰጠን ማን ነው x the power of r plus 1 over r plus 1 ይሄን ዴሪቬት ስናደርግ x the power of r ይሰጠናል u ln x ከሆነ derivation of u ምን ይሆናል 1 over x ይሆናል ስለዚህ integration of u dv ማለት v times u minus integration of v du ነው v times u v ማን ነው x the power of r plus 1 over r plus 1 x the power of r plus 1 over r plus 1 ነው v u ማን ነው ln x ነው times ln x ይሆናል minus integration of v ማን ነው x the power of r plus 1 over r plus 1
x to the power of r plus 1 over r plus 1 ነው du ማን ነው 1 over x ነው 1 over x by dx ይሆናል ስለዚህ ምን ሆነ x to the power of r plus 1 over r plus 1 times ln x minus integration of x to the power of r plus 1 እዚህ 1 over x ማለት ነው x to the power of minus 1 ማለት ነው ስለዚህ ቢዛቸው ተመሳሳይ ነው x ስለዚህ x to the power of r plus 1 ሲባዛ x to the power of minus 1 ማለት ቤዛቸው ተመሳሳይ ስለሆነ አንዱን ቤዝ ወስደን ፓወራቸውን እንደምራለን r plus 1 minus 1 ይሆናል 1 በ1 ሲጠፋ ምን ይሆናል x to the power of r ይቀራል ስለዚህ ከላይ ማን ነው የሚቀረው ኢንቲግሬሽን ኦፍ x to the power of r ኦቨር ከታች ደግሞ r plus 1 አለ by dx እዚህ r plus 1 ኮንስታንት ስለሆነች ወደፊት መውጣት ትችላለች እዚህ ማይነስ 1 over r plus 1 ሆና መውጣት ትችላለች into integration of x to the power of r by dx ስለዚህ ምን ይሆናል ኔጌቲቭ 1 over r plus 1 times x to the power of r ኢንቲግሬሽን ምን ይሆናል r ላይ አንድ ደምረን ፓወሩ ላይ አንድ ይደመራል ከዛ ፓወሩ ላይ አንድ ተደምሮ ይካፈላል እንደገና ይሆናል ፕላስ ይሆናል ስለዚህ እዚህ ጋር r plus 1 አለ ስለዚህ ማይነስ 1 times x to the power of r plus 1 x to the power of r plus 1 ነው ኦቨር r plus 1 ሲባዛ r plus 1 r plus 1 ስኩዌር ነው ስኩዌር ፕላስ c ከፊት ያለችው አጭ ያለች x to the power of r plus 1 over r plus 1 ln x x to the power of r plus 1 over r plus 1 times ln x minus ይሄን ይሆናል ማን ይሄ r different from negative 1 ሲሆን ይሄን ኢንቲግሬት ስናደርገው ማን ይሰጠናል ይሄን ይሰጣል x to the power of r plus 1 over r plus 1 times ln x minus x to the power of r plus 1 over r plus 1 square plus c ለምሳሌ ይሄን ኢንቲግሬት ለማድረግ ምንድነው integration of x square log x to the base 3 ማለት ln x over ln 3 ማለት ነው by dx ln 3 ወደፊት 1 over ln 3 ነው ኮንስታንት ስለሆነ into x square ln x by dx እሺ ይሄን ኢንቲግሬት ስናደርግ ምን ይሰጠናል ብለናል እዚህ ጋር x to the power of r ln x ምንን ይሰጠናል x to the power of r plus 1 over r plus 1 r ማን ነው 2 ነው x to the power of 2 plus 1 3 over r plus 1 2 plus 1 3 times ln x ይሆንና minus x to the power of r plus 1 over r plus 1 square x to the power of r plus 1 r 2 ነው 2 plus 1 3 over r plus 1 square ሁለት ሲደመር 1 3 ስኩዌር ይሆናል ከዛ ፕላስ ነው ፕላስ ሲ ነው ከፊት እዚህ ማን አለ 1 over ln 3 ያለ ተመልከቱ ምን ይሆናል 1 over ln 3 times x cube over 3 ln x minus x cube over 3 square 9 plus c በዚህ ህግ መሰረት እዚህ በሰራ ነው መሰረት ካልሆነም መስራት እንችላለን እዚህ ጋር ያለውን ራሱን መስራት እንችላለን እስከዚህ ደርሰናል አይደል 1 over ln 3 x square ln x by dx ስለዚህ x square ln x by dx የሚለውን by parts ስንሰራ እንደ u ln x እንደ dv ደግሞ x square ስንወስድ x square dv ከሆነ v ምን ይሆናል x cube over 3 ይሆናል ምክንያቱም ይሄን ደርቤት ስናደርግ ነው x square የሚሰጠን x cube ደርቤት ሲሆን 3x square ይሆናል ከታች over 3 ያለ 3 በ3 ሲጠፋ ያው x square መጣ ስለዚህ v x cube over 3 ሆነ u ln x ከሆነ du ምንድነው 1 over x ነው ደርቤት ሲሆን
ስለዚህ ኢንቲግሬሽን ኦፍ u dv ማለት u times v minus integration of v by du ነው u times v ማን v x cube over 3 ነው u ln x ነው ስለዚህ x cube over 3 times ln x minus integration of v du v ማን ነው x cube over 3 x cube over 3 times du 1 over x by dx ስለዚህ ምን ይሆናል x cube over 3 ln x minus እዚህ x ከx cube አንዱን x ያጠፋ x square ይሆናል ስለዚህ integration of x square over 3 by dx ስለዚህ x cube over 3 ln x minus እዚህ over 3 ያለ 1 over 3 ኮንስታንት ውጭ ሲወጣ እዚህ ምን ይቀራል x square by dx x square by dx ኢንቲግሬሽን x cube over 3 እንደሚሆን እናውቃለን ምክንያቱም ፓወሩ ላይ አንድ ይደመራል ዲኖሚኔተር ላይ አንድ ይደመራል ከፊት ማን አለ 1 over 3 አለ ፕላስ ይሆናል እዚህ ማይነስ አለ እዚህ x cube over 3 ln x አለ እዚህ ጋር ያለችዋን መርሳት የለባችሁ አሁን እየሰራን ያለነው እቺኛዋን ነው ከፊት 1 over ln 3 ያለች ኮኤፊሺየንት 1 over ln 3 so ምን ይሆናል 1 over ln 3 times x cube over 3 ln x minus 1 times x cube over 3 times 3 9 plus c ይሆናል ይሄንን ኢንተግሬት ለማድረግ እንደ u ይሄንን እንወስዳለን እንደ dv ደግሞ ይሄንን እንወስዳለን u is a power of x ከሆነ derivation of u ምን ይሆናል is a power of x ራሱ ነው የሚሆነው derivation of v sin x የመጣው v ስንት ሲሆን ማን ደሪቬት ሆኖ ነው sin x ነው የሰጠን cos x ን ብናደርግ ኔጌቲቭ sin x ነው የሚሰጠን ስለዚህ ኔጌቲቭ cos x ደሪቬት ሲሆን ነው ፖዚቲቭ sin x ነው የሚሰጠን ስለዚህ ኢንቲግሬሽን ኦፍ u by dv ምን ይሆናል uv minus integration of v du ነው u ማን ነው is a power of x times v ማን ነው minus cos x ስለዚህ minus is a power of x cos x ይሆናል minus integration of v du v minus cos x ነው minus cos x du ደግሞ is a power of x ነው ይሆናል ስለዚህ ምን ይሆናል ኔጌቲቭ is a power of x cos x minus እቺ ማይነስ ወደፊት ትወጣለች ከዚህ ማይነስ ጋር ስትባዛ ፕላስ ትሆናለች ፕላስ ኢንቲግሬሽን ኦፍ cos x is a power of x by dx መረሳት የለበትም እዚህ by dx ኢንቲግሬሽን ስለሆነ ድጋሚ ይሄንንም by parts መስራት አለብን ኢንቲግሬት ማድረግ አለብን እንደገና ማን ብለን in u ብለን dv ደግሞ cos x ብለን ስለዚህ v ምን ይሆናል cos x የሚሰጠን ማን ደሪቬት ሲሆን ነው sin x ደሪቬት ሲሆን ነው u ደግሞ du ደሪቬት ስናደርገው is a power of x ራሱ ይሆናል ስለዚህ integration of cos x is a power of x ምን ይሆናል uv minus integration of v du uv ማን ነው u is a power of x ነው v sin x ነው is a power of x sin x minus integration of v du v ማን ነው sin x du ደግሞ is a power of x by dx ይሆናል እቺኛዋ ይሄና ስለዚህ ከፊት ይሄ አለ ኔጌቲቭ is a power of x cos x አለ ፕላስ ይሄ ከምን ጋር እኩል ነው ከዚህ ጋር ይሄን አይደል ኢንቲግሬት እያደረግን ያለ ነው ኢንቲግሬሽን ኦፍ is a power of x sin x ነው by dx ከምን ጋር እኩል ይሆናል እዚህ ከምናየው ኤክስፕሬሽን ጋር እኩል ይሆናል ተመልከቱ is a power of sin x by dx እዚህም sin x
e the power of x by dx ተመሳሳይ ናቸው ስለዚህ ሁለቱም ላይክ ተርም እንሰበስባለን ይሄን ወደዚህ እንዳመጣለን ይሄ ማለት ያው integration of e the power of x sin x by dx ከማለት ጋር ተመሳሳይ ነው ቦታ ተቀያይሮ ነው ስለዚህ ይሄ ሲመጣ ኔጌቲቭ ነው ወደዚህ ሲመጣ ፖዚቲቭ ሆኖ ይመጣል ስለዚህ ምን ይሆናል ይደማመራሉ 2 ታይምስ ይሆናል 2 ታይምስ integration of e the power of x sin x by dx ይሆናል ሁለቱም ተደማምረው 2 ይሆናል ይሄ ከማን ጋር እኩል ይሆናል ኢኳል ቱ እዚህ ኔጌቲቭ e the power of x cos x አለ ፕላስ e the power of x sin x አለ ፕላስ e the power of x sin x አለ እኛ ግን የፈለግነው እኛው ናት ኢንቲግሬሽን ኦፍ ይሄ ከማን ጋር እኩል ነው ስለዚህ እሷ እንድትቀር ኦቨር 2 እኛውንም ኦቨር 2 ስናደርግ ይሄ ቱበቱ ይጠፋል ስለዚህ ኢንቲግሬሽን ኦፍ e the power of x sin x by dx ከማን ጋር እኩል ነው 1 over 2 ከፊት እናወጣለን 1 over 2 into e the power of x sin x minus e the power of x cos x ይሆናል ወይንም e the power of x ኮማን ወደ ውጭ ሲወጣ e the power of x 1 over 2 times e the power of x ማለት e the power of x over 2 ይሆናል እዛ sin x minus cos x ይሆናል ፕላስ ሲ መረሳት የለበትም ፕላስ ሲ ስለዚህ ይሄ ኢንቲግሬሽን ምን ይሰጠናል 1 over 2 times e the power of x sin x minus cos x plus c ይሰጠናል if the integral እንደዚህ አይነት ኢንተግራል f of x times g of x by dx ተሰጥቷችሁ f of x ትራንስንደንታል ፋንክሽን ከሆነ ማለት ኤክስፖኔንሻል ትሪጎኖሜትሪክ ሎጋሪዝም ከሆነ ማን f of x እና g of x ደግሞ እንደ ፖሊኖሚያል ፋንክሽን አይነት ከሆነ እንደዩ ምን ወስደው ማን ነው ፖሊኖሚያሉን g of x ነው ምን ወስደው ከዛ እንደ dv ደግሞ f of x ነው ምን ወስደው